ስድስቱ የማዳም ቅመሞች በፍቅር ተጎዳን ሞትንልህ ወገሯት ነው ያሉት። በተገኘችበት ታረድ ነው ያለው። ፑ ዛሬ ተበለው በእናት ሽት። ስማተ ስማ። አቤት። እኔን በደንብ ይይ፣ በደንብ ተመልከተኝ እስኪ። ስማ በእናቴ አማራ ይቻላል እንዴ? ተመሳሳይ ጾታ ተጋብቶ ምን ልታረጉ ነው? አስወላጁ ማን ነው? ወላጁ ማን ነው? ይህ የድንቃ ድንቅ ዩቲዩብ ነው። ሰብስክራይብ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ እንደምን አላችሁ? ይህ የድንቃ ድንቅ ዩቲዩብ ቻናል ነው። እንኳን ደህና መጣችሁ። እንግዲህ ዛሬ የመጣሁት በሶስት ጉዳዮች ምክንያት ነው። የመጀመሪያው ጉዳይ ያው በዚህ ሸበላ ጉዳይ ነው። ሁለተኛው በዚች አነጋጋሪ ጉዳይ ነው። ሶስተኛው ደግሞ በነጋገሩ ባሉት በእነዚህ ጉዳይ ነው። እኔ ሰቀል ባይ ነኝ። እንኩልተ በክት የእንግዲህ ልጅ ጣራ ዝም በል የሳሩ ሁሉንም እንግዲህ በቀደም ተከተል እንመጣበታለን ማለት ነው። እንግዲህ ወደ መጀመሪያው ጉዳያችን ስንመጣ ብዙ የማዳም ቅመሞች በፍቅር ተጎዳን ሞትንልህ፣ አይንህ ጥርስህ ብዙ ነገርህ ልባችንን በላው አንተ ግን እንዴት ነህ እያሉት የሚገኙ ይህ አማላይ ወጣት ጎረምሳ በጣም መነጋገሪያ ሆኗል። ብዙዎቻችሁ ቲክቶክ ላይ ስትገቡ ገና እንዲህ ስትሉ ቲክቶኩን የሚመጡት የማዳም ቅመሞች ናቸው። ምን እያደረጉ ስለዚህ ሰውዬ እየዘመሩ እየዘፈኑ እንዲህ ስትሉት የሚመጡት እነሱ ናቸው። እንዲህ ስትሉት የሚመጣው እሱ ነው። እንዲህ ስትሉት የምታዩት እሱን ነው። ቲክቶክ ላይ ሌላ ነገር ማየት አልቻለም። በቃ እንዳለ ቲክቶክ የተጠለቀለቀው በማዳም ቅመሞች እና በዚህ ልጅ ጉዳይ ነው። ተው እንጂ እናንተ ተው እንጂ አረጋጉት። ይሄ ሰው እኮ አንድ ነው አይደል እንዴ? ለአንድ ነው ሊሆን የሚችለው። ሚስት ቢኖረውም ሚስት ባይኖረውም ሊሆን የሚችለው ለአንድ ሰው ነው አይደል እንዴ? እንዲህ ለሰንታችሁ ይሁን። የማዳም ቅመሞች አረጋጉት፣ መሬት ያዙ፣ ኳስ በመሬት እሺ። እሱ ኳስ በመሬት አይደል ጎል ያገባው፣ እናንተ ኳስ በመሬት አድርጉት እሺ። በጣም አሪፍ። እንግዲህ ብዙዎቻችሁ ይሄን ልጅ የማታውቁት ይሄ ልጅ ማን ነው ለምትሉ በትንሹ ላስተዋውቃችሁ። ይሄ ልጅ ማልፎኝ አይደለም እንዲህ አድርጌ ሰብሬ ነው ማስቀረው። ኧረ እናቱንና አታተ አንተ ነጫጭባ ናስኪኝ፣ በደንብ ተመልከተኝ እስኪ፣ ፊቴን እየው። አበሻ አልመስልም? እኔ እኮ ኩሩ ኢትዮጵያዊ ነኝ፣ ማንንም አልፈራምሽ። ይልከዚ የመላጣ ልጅ እንደዚህ ብሎ የተናገረው ሀበሻ የሚመስለው ማንንም አልፈራም ያለው የሀበሻነት ወኔ የተላበሰው የሳውዲ አረቢያው ጎል አስቆጣሪ አርጀንቲናን አፏን ያስያዘ ዓለምን ሁሉ አፉን ያስያዘ አንድ እግር ኳስ ተጫዋች ነው። ታዲያኛ ኢትዮጵያን ምን አግብቶን ነው በሱ እሽቁም ጥልጥልጥ እሽቁም ጥልጥልጥ የሚያደርገን? ወደን ነው አይደለም፣ ተይዘን ነው። ብዙ የማዳም ቅመሞች ብዙ ሰራተኞች ሳውዲ አረቢያ ለስራ ይገኛሉና ያው እንግዲህ ሳውዲዎች ባሸነፉ ቁጥር ለኛ ልጆች ለኛ ወገኖች ምረት ያደርጋሉ የሆነ አስተዋጽኦ ያደርጋሉ ብለን እኮ ነው የምናሽቋልጠው እንጂ ሳውዲ አረቢያ እኮ ለኛ 5 ሩቢ አትሰጠንም እኮ 1 ሪያል አትሰጠንም እኮ። አውቀን እናሽቃብጣለን። ለምን? ለወገኖቻችን ስንል፣ ለማዳም ቅመሞች ስንል፣ ለነሱ ክብር ስንል፣ እነሱን እንዲወዱልን ከእስር ቤትም እንዲፈቱልን በሚል ነው። ገብታችኋል? እንደዚህ የምናሽቃብጠው ወደን አይደለም። እሺ እኔ የምላችሁ የኛ ልጆች ማለት ማሽቃባጥ ናቸው። እኔ ሳውዲ ባሸነፉት በጣም ተናድጃለሁ። ባያሸንፉ ደስ ይለኛል። ለምን መሰላችሁ? ለማንኛውም የተናቀ እንትን ያስረግዛል የሚባለው ተረት እንግዲህ በሳውዲ አረቢያ አይተነዋል። እንግዲህ ሳውዲ አረቢያ ማሸነፏን ተከትሎ የታዩ ስሜቶችን በጥቂቱ ላሳያችሁ። አያችሁ፣ የሀገር ስሜት ከምንም በላይ ስለሆነ በጣም ደስታቸው መቆጣጠር አቅቷቸው ነበር ሳውዲዎች ያመሹት። እንግዲህ ከጨዋታውና ከውጤቱ በኋላ ብዙ ክስተቶች ተከስተዋል። ሊዮኔል ሜሲ ከጨዋታው በኋላ ከሽንፈቱ በኋላ ምን አለ? እንስማው እስኪ። ብታምኑም ባታምኑም በቁማችን ሙተናል። ሳውዲ አረቢያ ገልብጠናለች፣ እኛ ከክታናለች፣ ወቅጣናለች፣ ሸክሽካናለች። ማመን ነው ያለብን እዚህ ጋር። እዚህ ጋር በመተማመን የሚሆን ነገር ነው። ሌላ ደግሞ ኦፍሳይድ ህግ ያወጣው ሰውዬ እናቱን ልቀፍለት ነው። እናቱን ልቀፍለት፣ እሱ ነው እንግዲህ የሰራን። አንደኛው እንግዲህ ሊዮኔል ሜሲ በዚህ መልኩ ስሜቱን ገልጿል ማለት ነው። በሳውዲ አረቢያ ተረፍርፈናል ብሏል። እንደምትመለከቱት ምን ይላል? ሴቶች ተረጋጉ፣ ባለትዳር ነው ቻሉት ይላል።
ግን የማዳም ቀመሞች ይሳካላችሁ የምር ይሳካላችሁ እንደውሱን የማግኔት እድሉ ካላችሁ ይሳካላችሁ በራያ ሳይቀር ተዘፈኑለታል ተመልከቱ ግን ለስንታችሁ እንደሚሆን አላቅ የሚሆነው ለአንድ ሰው ነው በነገራችን ላይ ምንም ፈረንጅ አይመስልም ምንም አረብ አይመስልም በቃ ትክክለኛ ሀበሻ ትክክለኛ ኢትዮጵያዊ ነው የሚመስለው የሀበሻ ወኔ ነው ያለው ወኔውን አይታችሁታል ወኔውን አረ ወኔ አረ ወኔ አረ ወኔ አይደለም ያልኩት አረ ወኔ ወኔ ነው እናም እንግዲህ እንደስታቸው ተከትሎ ሳውዲ አረቢያ በዛሬው ዕለት ምንም ስራ እንዳይሰራ ብላለች አሉ ዛሬ እንግዲህ እለተ ሮብ ላይ ነው የምንገኘው እስኪ በሳውዲ አረቢያ ያለውን ስሜት ኮሜንት ላይ አስቀምጡልኝ ቱ ዛሬ ተበለው በእናትሽት ስማተ ስማ አቤት እኔን በደንብ ይይ በደንብ ተመልከተኝ እስኪ ስማ በእናቴ አማራ በአባቴ ትግሬ ባያቴ ኦሮሞ በሚስቴ ጉራጌ ነኝ እሺ ማንንም አልሰማም አንተ አረ እንደው ማማራን የምትመስለው ሁለተኛው አጀንዳችን እዚህ ጋር የምትመለከቷት ግለሰብ ነች እንግዲህ እዚህ ጋር የምትመለከቷት ሜላት የምትባለዋ ቲክቶከር ከዚህ ቀደም እዮዳብንና ዮኒ ማኛን ያስታረቀች ምርጥ እህታችን ናት ነገር ግን በዚህ ሳምንት በጣም መነጋገሪያ የሆነችው ቲክቶክን ልቅሶ በልቅሶ የሞላችው እህታችን ደግሞ እሷ ሆናለች ለምንድነው ቲክቶኩን ልቅሶ በልቅሶ ያረገችው ለምንድነው ተደጋጋሚ ስህተቶችን የሰራችው እንግዲህ እዮዳብንና ዮኒ ማኛን ባስታረቀችበት ቪዲዮ ላይ እኔ ቪዲዮውን አቅርቤላችሁ አመስግኛት ነበር ነገር ግን በዛ ቪዲዮ ላይ አንድ ቅርዳ ላይ ነገር ነበር ምንድነው አባ መርቁ ሲሉ መጨረሻ ላይ ሁላችሁም ተነሱ ሲሉ እሷንም ተነሽ ብለዋት ነበር እናም መጨረሻ ላይ ወይ እኔ እኮ ቁምጣን የለበስኩት ብላ ተንበርክካ እንደምንም ለመነሳት ሞከራ ነበር ቁምጣው ጉዳይ ከሁለት ካንዴም ሁለት ሶስት ጊዜ አነጋጋሪ ሆነ ቁምጣን ያረኩት ግዴላችሁ ወደዛ ብለሽ መነሳት እኮ ነው ወደዛ ጠጋበይና እቺ ነገር ቆርጠው በሚዲያው ብዙ ነገር ይያሏት ይገኛሉ ብዙ ያስለቀሷትም ይገኛሉ ምንም ነገር ስፕራውት ስተት የለም ምንም ነገር አላጠፋው እንደዚህ የሚያስብለኝ አንዳች ነገር የለም ወገሯት ነው ያሉት አንዱ ጭራሽ በተገኘችበት ታረድ ነው ያለው እናንተ አማራን አትወክሉም ፋኖንም አትወክሉም የትኛውንም ብሔር አትወክሉም በመጀመሪያ ደረጃ እህቴ በጣም ነው የምወድሽ በጣም ነው የማከብርሽ ግን እኔ አንድ አስተያየት ልሰጥሽ ፈልጋለሁ እኔ ውስጥ የትግሬ ደም ሊኖር ይችላል አዎ ትግሬ ነኝ ምንድነው የምሰጥሽ አስተያየት እኛ ሰዎች ስንባል ባለፈው የሰራናቸውን ስህተቶች አሁንም ደግመን እንሰራ ከሆነ ከስህተታችን አንማርም ሰውም ሊወቅሰን ግድ ይላል በባለፈው ቁምጣን ያደረኩ ብለሽ በተናገርሽበት ቪዲዮ አንድም ሰው አልወቀሰሽም ምክንያቱም የመጀመሪያሽ ነው ተሳስተሽም ሊሆን ይችላል ብለን ዝም ብለን ያለፍነው ነገር ግን በሁለተኛ ቀን በሶስተኛ ቀንም ቁምጣን ያደረኩ ብለሽ ነው ተመለሰሽ መጣሽ የባለፈውን ስተትሽን አልተማርሽበትም በተለያየ አጋጣሚ ሰዎች ሊሰልሉሽ ይችላሉ ሰዎች ሊፈትኑሽ ይችላሉ አንቺ ሙሉ ሆነሽ ተዘጋጅተሽ ብትመጪ ምንም ክብርሽን የሚቀንስ አልነበረም ለምሳሌ ቁምጣ ለብሰሽ ከመትመጪ ይልቅ ቀሚስ ለብሰሽ ብትመጪ መልካም ነበር ምክንያቱም ከላይ ነጠላ ለብሰሽ ከታች ቁምጣ ከሆነ ሰዎች ብዙ ነገር ስላንቺ ለማለት ይቀናቸዋል ጣላቶችሽም ስላንቺ አፋቸውን ሞልተው ለማውራት ይመቻቸዋል በሁለተኛ ደረጃ መጀመሪያ ስትመጪ ሰዎችን በማስታረቅ በበጎ መልኩ ነበር የመጣሽው አሁንም በበጎ መልኩ ነው እየሄድሻለሽ ነገር ግን ስለ ሃይማኖት እያስተማርሽ ስለ ሃይማኖት እያሰበክሽ ስለ ይቅርታ እያስተማርሽ ስለ ፋኖ ስለ ምናምን ማውራት የለብሽ ፈጽሞ እናንተ አማራን አትወክሉም ፋኖንም አትወክሉም ይሄ በጣም ትልቁ ስህተትሽ ነው አላስፈላጊ ነው እምነትና ብሔር በጣም የተለያዩ ናቸው እምነትና ፖለቲካ በጣም የተለያዩ ነገሮች ናቸው ፕሊስ ቢ ኬርፉል ማልቀስ መፍትሄ አይሆንም የኛ ሰው ካንቺ እንከን ነው የሚፈልገው ካንቺ ስህተት ነው የሚፈልገው በመጨረሻም እንግዲህ ያው የመጨረሻው ዘመን ነው አይደል ያው በመጨረሻው ዘመን ብዙ ነገሮች ብዙ ምልክቶች ይታያሉ ሰው ያደረጋችሁ ያላችሁት ነገር ስህተት ነው አንደኛ ይሄን ነገር ቤተሰብ ያያዋል ነገ ከነገ ወዲያ ልጆቻችሁ ያዩታል እናንተ ተሸማቃችሁ ቤተሰቦቻችሁንም ከመታሸማቅቁ እንደዚህ አይነት ነገር ግን ባታረጉ መልካም ነው ይቻላል እንዴ ተመሳሳይ ጾታ ተጋብቱ ምን ልታረጉ ነው እናትዬ ሁሉም ነገር የሚያምረው ከተቃራኒ ጋር ነው ከተመሳሳይ ጋር ምንም የሚያምር ነገር የለም ምንም ማያምር ብሽቅጥቅጥ ያለ ነገር ነው የሚሆነው እሺ እሷን አገባሻት እሺ ነገ ምን ልታረጋት ነው ማን ነው ወላጁ ማን አስወላጁ ማን ነው ወላጁ ማን ነው በሪሞት ልታስወልጃት ነው በረቀት ልታስወልጃት ነው ና አንዳንዴ የማይመስል ነገር ለሚስተሃት ነገር ይባላልና ፕሊስ እንደዚህ አይነት ነገር አትስሩ በቃ አያምርም አይጠምምም አይጠምም አይቀይጥም አረ እንደው ምን አይነት ነገር ነው የመጣብን እናንተ ምን አይነት ነገር ነው እዚህ ጅንጉልፋቱ
ورقت غلبا عشارو يا ابو كادو لطاج يجي قريم بيري ار اي روبلا ندمي አልኩት ማንኛውም ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበር በሚቀጥለው በሌላ ቪዲዮ ተመልሰን እስከምንመጣ ድረስ በእያላችሁ በሰላማችሁን ያብዛልን ሀገራችን ኢትዮጵያም ሰላም ያድርግልን ቻው ቻው ይህ የድንቃድንቅ ኢትዮጵያ ሳበስክራይብ